ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ደግሞ ውድ ኢትዮጵያኖች በሙሉ ውጭ ሀገርና አገር ውስጥ ያላችሁ በሙሉ ሰላም ጤና ተመኝቼላችኋለሁ። በዛሬ ቪዲዮ 1000 ሰብስክራይብ ከሞላን በኋላ እንዲሁም ደግሞ 4000 የእይታ ሰዓት ካገኘን በኋላ ቻናላችን እንዴት አድርገን አፕላይ ማድረግ እንችላለን፣ እንዴት ፎርሞችን እንደምንሞላ ነው ማሳያችሁ ማለት ነው። ያንዳንዱን ፎርሞች እንዴት እንደሚሞሉ ከዚህ ቪዲዮ ስለምታገኙ የቪዲዮ ይጠቅማችኋል ብዬ እሽላችሁ መጥቻለሁ ማለት ነው። እንግዲህ አፕላይ ከማድረጋችን በፊት ዩቲዩባችን ላይ የሰቀልናችሁ ያንዳንዱ ቪዲዮ እንዴት አድርገን ኤዲት ማድረግ እንደምንችል ምናልባት ኮፒራይት ሊኖር ይችላል ይሆን ነገር በቃ እንዴት እንደምናስተካክል በቻናላችን ወይ ደግሞ በዩቲዩባችን ላይ የሰቀልናችሁ ያንዳንዱ ቪዲዮ እንዴት እንደምናስተካክል የሰራሁት አንድ ቪዲዮ አለ። እሱ ቪዲዮ ዲስክሪፕሽን ታገኙታላችሁ፣ ማየት ይኖርባችኋል ማለት ነው። እንግዲህ ከዛ ወደ ጉዳያችን ከማለፋችን በፊት የኮኬቲቶ ዩቲዩብ ቻናል ነው ሰብስክራይብ በማድረግ ላይክ በማድረግ እንዲሁም ደግሞ ሼር በማድረግ ከጎኔ ማለት ነው። ቀጥታ ወደ ጉዳያችን እናልፋለን። እናንተም ደግሞ ላይክ በማድረግ ጀምሩ። ክሮማችን ከፍታለን። ክሮም ከከፈትን በኋላ እንግዲህ ያው ይሄ ቻናል እንግዲህ ይመስላል። ቻናሉ እንደምታዩ ሞልቷል ማለት ነው በሚገባ። አራቱም ስቴፕ ራይት ራይት ነው ያለው። ያው ዋቸሩ ሞልቷል። ቱ ስቴፕም 1000 ሰብስክራይብ ሁሉም ራይት ራይት ነው ማለት ነው። ስለዚህ አፕላይ ለማድረግ እንግዲህ ብቁ ነው የሚከለክለው ነገር የለም ማለት ነውና ቀጥታ እንግዲህ ክሮማይዶ youtube.com/channel ብላችሁ ሰርች ብታደርጉ ይመጣላችኋል ማለት ነው። ብዙ ጊዜ በዚህ አልመጣልኝም ማለት ልጆች ስላሉ ነው ማለት ነው ይህንን የሚለው። እሺ ቀጥታ እንገባለን ማለት ነው። እንግዲህ አፕላይ እናደርጋለን ማለት ነው። እዚች ጋር ያለችዋን በሰማያዊ የተጻፈች አፕላይ ናው የምትለዋን ክሊክ እናደርጋለን። እንግዲህ ክሊክ እንዳደረግ ነው የሚመጣልን ዝርዝሮች፣ ብዙ ሶስት ዝርዝር ይመጡልናል። አንደኛ ስቴፕ ዋን አለ፣ ስቴፕ ቱ አለ፣ ስቴፕ ስሪ አለ። ስቴፕ ዋን አግሪመንት ነው። ስቴፕ ቱ ደግሞ ፋይናንሻል ነው ወይ ደግሞ አዲሰንስ አካውንት ኢንፎርሜሽን ነው። ያደንስ ከአዲሰንስ አዲሰንስ ላይ የምንሞላ ኢንፎርሜሽን ነው ማለት ነው። ስቴፕ 3 ደግሞ እንግዲህ እነሱ ገምግሞ የሚመልሱልን ነው ማለት ነው። ይሄን ይመስላል። ቀጥታ ስታርት የምትላለች እዚች ጋር ማለት ነው። በዚህ አሁን ባሳየዋችሁ በአንደኛው ስቴፕ ላይ ስታርት የምትል ትናክሩታላችሁ። ይሄ ብዙ ነገር አለና እና ብዙ ተዘርዝሯል። እናንተ ቀስ ብላችሁ ማንበብ ትችላላችሁ። እና ብዙ ጽሑፍ ነው እና እሱን መጽሐፍት እንትን ማድረግ ትችላላችሁ። ያው መስማማት ነው፣ ይሄ ቀላል ነው። መስማማት በቃ ኦኬ ብቻ ማለት ነው። ምንም አክሴፕት አክሴፕት ወይ ተቀብያለሁ ህጉን በቃ አግሪመንት ምንትን ከዩቱብ ጋር መፈራረም ማለት ነው። ልክ እንደ የሆነ ስራ ስትገቡ የሆነ ኦፊስ ስትገቡ ተፈራረማችሁ አግሪመንት በዚህ አይነት በቃ እንደዚህ አይነት ነው ማለት በቀላሉ ይሄ ነው ማለት ነው። ቅልጽ እንዲሆንላችሁ ይሄ ነው። ስለዚህ እዚች ጋር ከስር መጨረሻ ላይ አይ አክሴፕት ዘ ዩቱብ ፓርትነር ፕሮግራም ቲምስ የምትላለች እሷን ክሊክ እናደርጋለን። እሷን ክሊክ እንዳደረግ ነው የሚመጣልን ከታች አክሴፕት ተርሚስ አለች። እሷን ክሊክ እናደርጋለን ከታች። እሺ ሎድ እያደረገልኝ ነው ማለት ነው። የምትመለከቱ ስቴፕ 1 ደን ብሎኛል። ስቴፕ 1 በሚገባ አልፈናል ወይ ደን ብሎኛል ማለት ነው። ቀጣይ ምንድን ነው? እሺ ስቴፕ 2 ነው። ስቴፕ 2 ደግሞ ምንድን ነው? ክሬት ኒው አዲሰንስ አካውንት ይላል እና እሱን ወይም ደግሞ አዲሰንስ አካውንታችን እንከፍታለን ማለት ነው። ቀጥታ እሱንም ምን እንለዋለን? እዚህ ጋር እንመጣና ስታርት የምትለዋለች ስታርት እነከዋለን ማለት ነው። እሱም እንደነካ ነው ምን ይመጣልናል? ስቴፒቱ አሁንም ታለች እና ቀስቷን እንነካታለን። አካውንት እንዳለ ከዚህ በፊት አለክ ወይ የለም
የምለው ጥያቄ ጠይቀናል ማለት ነው። ያንን ጥያቄ እንግዲህ ከጠየቀን እሱን ከዚህ በፊት ካላችሁ ያው ምንም ቀላል ነው፣ ምንም እንትን የለም። የስ አያፍ ኦነ አን ኤግዚስቲንግ እንላለን። ከሌላን ግን ኖ አይ ዶንት ሃቭ አን ኤግዚስቲንግ። ስለዚህ እሷን ከመረጥን በኋላ ኖ እንላለን። ኖ የምትለውን እንነካታለን ማለት ነው። ኮንቲኑ ከዛ በኋላ ኮንቲኑ እናረጋታለን ማለት ነው። ኮንቲኑ ከዛ በኋላ ማለት ነው። ኮንቲኑ ጋር እነካለን። እንደጨረስ ነው ምን ያመጣል? አሁን ቾይስ አን አካውንት ይላል። እናንተ መሆናችሁን ለማረጋገጥ ማለት ነው። ምርጫ ወይ ኢሜል እዚህ ውስጥ ካለ ኢሜል ያስመርጣችኋል ማለት ነው። እናንተ ቻናላችሁ የተከፈተበትን ቀጥታ ሄዳችሁ እሱን ምን ታደርጉታላችሁ? እሱ ላይ ክሊክ ታደርጉታላችሁ ማለት ነው። ልክ እሱን እንደከፈታችሁ አሁንም ደግሞ ምን ይመጣላችኋል? ምርጫ ያመጣላችኋል። ሴንድ ሚ ካስተማይዝድ የሚለው ላይ ኦኬ እንለዋለን ማለት ነው። የመጀመሪያ አማራጭ ያለውን ክሊክ እናደርጋለን። የመጀመሪያውን ክሊክ እናደርጋለን። የስ እናደርገዋለን። ከዛ ቀጥታ እንግዲህ እሷን ከመረጥን በኋላ ከታች ዝቅ ብለን እንዲህ ዝቅ ዝቅ እያደረግን ምንድን ነው የሚያመጣልን? እዚች ጋር ማለት ነው። ሰሌክት ዩር ካንትሪ የምለው አለ። እሱን ላይ ክሊክ ታደርጉታላችሁ ማለት ነው። እንግዲህ እናንተ ያላችሁበትን ሀገር ፈልጋችሁ ነው። እኔ ኢትዮጵያ ነኝ። አሁን ኢትዮጵያ ነው እየሞላ ያለሁት። ኢትዮጵያ ስለሆነ ኢትዮጵያ ነው የሚሞላ። እናንተ ዓለም ላይ ያለው ሀገራት በሙሉ እዚህ ላይ ስላለ እናንተ ያላችሁትን ሀገር ገንዘብ የሚከፈላችሁን ሀገር መምረጥ ይችላላችሁ ማለት ነው። እኔ ኢትዮጵያ ስለሆነ ይህ ኢትዮጵያ ላይ ክሊክ አደረግኩኝ። ስለዚህ እሱን ልክ እንዳደረግነው በኋላ አሁንም ዝቅ ዝቅ ብዙ ህጎችን እና ደንቦችን አስቀምጧል ማለት ነው። እሱን ዝን ምንድነው ወደ ታች እንላለን። መጨረሻ ላይ እንሂድ እንሂድ እና እሺ፣ ይህንን በቃ አሁን ህግ ወደ ላይ የተዘረዘሩ ህጎችን መስማማታችሁን እዚች ጋ የስ አይ ሃቭ ሪድ እንደ አክሴፕት ዛ አግሪመንት የምለውን ክሊክ ታደርጉታላችሁ ማለት ነው። ወይ ደግሞ እዚች ጋ አለች በቅስት ላሳያችሁ። ያው እዚች ጋ ማለት ነው። እሷን እንዳደረጋችሁ እንግዲህ ክሬት አካውንት ይላችኋል። ከታች በሰማያዊ ተጻፈ ክሬት አካውንት ይላል። እሱ ላይ ክሊክ ታደርጉታላችሁ። ሎድ እያደረግልኝ ነው እንግዲህ ወደ ቀጣይ ስቴፕ እያሳለፍልኝ ማለት ነው። እንግዲህ እንደምትመለከቱ ይኸው በቀጥታ ምንድን ነው የአዲሰንስ አካውንት ቦታ ማሙያ ፎርም ማሙያ ቦታ ማለት ነው በቀጥታ አስቀምጦልኛል ማለት ነው። ምንድን ነው የምንመርጠው? አሁንም አካውንት ታይፕ የሚለው ላይ ክሊክ እናደርጋለን ማለት ነው። አካውንት ታይፕ የሚለውን ክሊክ ያደረግ ነው ይዝች ጋር ምንድን ነው የቢዝነስ ነው አካውንታችሁ የቢዝነስ ነው ኢንዲቪጁዋል ወይ የግል ነው የድርጅት ነው ብላችሁ ነው የሚጠይቃችሁ ማለት ነው። እናንተ ኢንዲቪጁዋል ወይ ደግሞ መጀመሪያ ላይ ያለውን መምራት ይኖርባችኋል ማለት ነው። ቀጥታ ምንድን ነው ስማችንን በትክክለኛ እስከ ሀያት ድረስ ከጻፍን በኋላ ወይ ደግሞ ከአካውንት ላይ ያለ አካውንት ቡካችን የምንጠቀም ስም ትክክለኛ ስም ማስቀመጥ አለብን ማለት ነው። ምክንያቱም በኋላ ፒን ባይመጣልን እንኳን መታወቂያ ህጋዊ በቃ ትክክለኛ የሆነ ስም ካልሰጠ በኋላ በመታወቂያ በፓስፖርት በመንጃ ፍቃድ ቬሪፋይ ስታደረጉ እንዳስቸግራችሁ በማሰብ ማለት ነው። ቀጥታ ወደ ላይን ዋን እንገባለን። ላይን ዋን የምለውን ኢትዮጵያ የምለውን ትመርጣታላችሁ ማለት ነው። ኢትዮጵያ መርጫ ያለው አድሬስ ላይን ቱ ላይ ፖስታ ሳጥን ቁጥር ትሞሉታላችሁ ማለት ነው። ስለዚህ እሱን እንሞላለን ማለት ነው። እሺ ፖስታ ቁጥራችን እዚች ጋር ለአድሬስ ላይን ቱ ላይ እንሞላለን ማለት ነው። እሺ አድሬስ ላይን ዋን ቱ ዋንን አልፈናል። ቱም አሁን ፖስታ ሳጥን ቁጥር
አልፈናል ማለት ነው። ከዛ ምንድነው ፖስታል ኮድ ይጠይቀናል። ፖስታል ኮድን ሞላለ ማለት ነው። እዚች ጋር አዲስ አበባ ከሆናችሁ ኖርማል ነው 1001 መምራት ይችላልላችሁ። ሌሎች ግን ፖስታል ኮድ የለም ይጥ 00 አርጋችሁ አራት አርጋችሁ እለፉ ማለት ነው። እንጨርስ ነውና ቀጥታ ምንዶ ትዌን ኦር ካንትሪ ይላል። ካንትሪ ላይ ምን ሞላ ምን ነው ማኖራ ምን ኖርበት ምን ገኝበት ክፍለ ሀገር ማሙላት እንችላለን ማለት ነው። ያላችሁበት አድሬስ ተሰጥቷላችሁ ማለት ነው። ሀገር ሳይሆን ያላችሁበት ኤሪያ ማለት ነው። እሱን ትላላችሁ። እኔ እዚች ጋር አሰላ ብያለሁ። ከዛ ስልክ ቁጥሩ ላይ ልክ ክሊክ እናደርግበታለን። ስልክ ቁጥሩ ላይ ክሊክ ስናደርግ ኢትዮጵያ አድሬስ ለሞላ ያው አመጣልን ማለት ነው አላችሁ። ምክንያቱም ከላይ ኦፕሽናል ነው ማለፍም ትችላላችሁ። ኦፕሽናል ነው 9 ብላችሁ ያው ትጀምሩና እዛ ስልክ ቁጥራችሁን ማስገባት ትችላላችሁ ማለት ነው። ምንም እንትንም ነገር የለም። አሁን ልንጨርስ ነውና እንግዲህ ወደታች እንደዚህ እናረጋለን ማለት ነው። ወደታች ያደረግ ወይ እኔ እንድታያችሁ ብለም ላይ ታያችሁ ይችላል። ስጋ ሰሚት የምትላለች መጨረሻ ላይ ይሄው ሰሚት የምትለውን ክሊክ ታረጉታላችሁ ማለት ነው። በመጨረሻ ላሪ ዳይሬክተሪ ላርግል ይላል። ከዛ እሱ ላይ ክሊክ ታረጉታላችሁ ማለት ነው። ቀጥታ ሪ ዳይሬክተሪ ካላችሁት ወደ መጀመሪያ እስቲ ፕሮሰሱ ወደ ጀመራችሁ ይወስዳችኋል ወይ ደግሞ ወደ ሞኔታይዜሽኑ ይመልሳችኋል ማለት ነው። ሎድ እያደረግልኝ ነው በጣም ኮኔክሽን ስለሆነ እንግዲህ ረስ ብሎኛል። እንግዲህ ያው ቀጠሮ ሰጥቶኛል ማለት ነው። እንግዲህ ያው ተመለከቱ ቀኑን ጠብቆ እንግዲህ ሰዓቱን ጠብቆ ደግሞ ስላክልኝ እንግዲህ ስንት ሰዓት እንደሚፈጅ ከዚች ሰዓት ላይ እኔ ቪዲዮን ፖዝ አድርጌ እነግራቸው። ዋው እንደምታዩት እንግዲህ ስቴፕ ቱ ማለት ነው። ስቴፕ ቱ ልክ በ24 ሰዓት ደህና ላይልኝ እንግዲህ በ24 ሰዓት ነው የመለሰልኝ ስቴፕ ቱ ማለት ነው። ስቴፕ 3 ደግሞ ፕሮግረስ እያለ ነው እንግዲህ እሱንም ደግሞ እጠብቃለሁ። ክቡራን የቻይና ላይ ቤተሰቦች እንደምትመለከቱ እንግዲህ በ60 ሰዓት ውስጥ ወይ ደግሞ በሁለት ቀን ተኩል ውስጥ ዩቱብ ቻይናልን ተቀብሎ ኮንግራቹሌሽን የሚል ወይ እንኳን ደስ አለ የሚል በኢሜይል ላይ ልኮልኛል ማለት ነው። ይህም ደግሞ በጣም ደስ ይላል። በዚህም ሁላችሁም አመሰግናለሁ። ይህ ደግሞ የእናንተ ብርታት ማለበት ነው። እስካሁን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ክበሩልኝ። በቀጣይም ደግሞ ሌላ ቪዲዮ ይዤላችሁ እስኪመጣ ድረስ ባላችሁበት ሰላም ጤና ከእናንተ አይለይ ማለት ጸሎቴና ምኞቴ ነው። በመጨረሻ ቪዲዮን ላይክ አድርጉ፣ ሼር ማድረግ አደራ አይረሳ። ሰብስክራይብ ያላደረጋችሁ ሰብስክራይብ ሁሉ አቅጣጫ አድርጉና በመጨረሻ ላይ የደውል ምልክት አንጫን አድርጉ። እንዲሁ ደግሞ አስተያየት ካላችሁ በኮሜንት ስር ጽፋችሁ ሀሳባችሁን እንዲሁ ስለ ቪዲዮ መሆኑ ስለሌላ ነገርም ማስቀመጥ ትችላላችሁ ማለት ነው። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ሰላም።